ኃያል ኮከብ ዘላለማዊ እስቲዬ ልበል እስቲር ምን ላውጣ ወጉነው ለማችንዳ ሀዘን ሲጀመር የሚታየው አይን ሲያነባ ሲዘልቅ ግና ወደ ውስጥ ከልብ ሲሰርጽ እንደ ሾተላይ ክፉሽል በቆሽት መንደር ቤቱን ሲያነጽ ያን የለቅሶ ወጉ ተለውጦ እንባ ከላይ ከአይን መፍሰሱ በጉንጭ ላይ መረስረሱ ይቀርና ከውስጥ ውስጥ ከጥልቀቱ ይገነፍላል እዝህ ምግል ተለውሶ ሳያሰልስ ይመረቅዛል ያዘቦት የዘር ማዶ አልሆነም ያሁኑ ሀዘን ዋይታ የዘመድ አዝማድ የባልንጀራ የቀብር ላይ ውታ ዛሬ ዜና ረፍቱ ተሰማ ያሉን ገና በማለዳ ሞቱን ያረዱን እንደ ዘበት በሞት ተለየ የተባልነው የኢትዮጵያ ልጇ የኢትዮጵያ ራሷ ሀዘኗን ነው የዚያ ብርሃን የአገር አይን ብለን በሞት ጥላ መሸፈን ሞተ ያሉን ተለየን ያሉን መለስ ዜናዊ ተምዘግዛጊ ኃያል ኮከብ የማይጠፋ ብርሃናዊ ለኢትዮጵያ ዳግም ትንሣኤ ችቦ አብሪ የፈውስ ዘመን ብስራት ነጋሪ የመጻኢ ብሩህ የተድላ ዘመን ጠቢብ ቀማሪ ድንገት የተለየን የቤተሰብ ያገር ጥላ አባት ምስጢሩን የተቀበልነውን ዕዳ የሰጠውን ብድር መስማት ከሱነቱ መንፈሱ ጠይቆ ያገር ልማድ ነውና መረዳት ዛሬን በረፍትህ አልቀረልህ መለስ ተጠየቅ መለስ ተናገር ይሰማ ቃልህ ለመሆኑ እንደ ባይተዋር ገለልተኛ አይዞባይ አስተማሪ እንደሌለው ብቸኛ በጨካኝ ጥርሱ የገዘገዘህን መደበቅህ መሸሸግህ እንደወትሮ ቀለል ያለ አላፊ መስሎ ይሆን አንተም ችላ ብለህ ሚሊዮኖችን እኛን ያዘናጋህን እንደ ስስት ልጅ ሹልክ ብለህ መሰወርህ የሞትኩን ክፉ መርዶ ከባድ ቤት ከሩቅ መላክህ የትውልድ ዕዳችንን የነገ ዕጣችንን ለብቻ አሸክመን አስከፋን አስመረርን መቼም መፈጠርህ በዛች በረሃ ግንቦት ልደታ ለኢትዮጵያ መቅረዝ ሆኖ በርቶ ቀልጦ ጸዳል ማልበስ አገር ወገንን በሸር ፈዋሽ እጅ ማበስ ነው እኮ ላንተ የተሰጠ ዕጣ ፈንታ ለሺህ ዘመን አገር ክፉ የነገር ሽል ጸንሳ ለሺህ ዘመን አመጣ በስቃይ አልቅሳ የውሃ ማማ እንዳልሆነች ለሺህ ዘመን አገር በክፉ ጥም ተጠፍሳ አለውሽ አይዞሽ የሚላት የአብራክ ክፋ አታ ጉዳቷ የጎዳ ህመሟ ያመመህ አንተና አንተ ነህ መለስ ፈውስ ሆነህ የተገኘህ የዘመን ትሩፋት አብይ አባይን ዳግም ለኢትዮጵያ የሰጠህ ላብህን ጨርሰህ አንጠፍጥፈህ ወዝህን አሟጠህ ደምህን መጠህ ስለማማ ኢትዮጵያ ጠውልገህ የተከልከው አባይ ችግኝ ልማት በረከት አፍርቶ ከአመት አመት አድርሰን ከዘመን ዘመን ብልጽግና አሻግረን እያልን ሳንቃመስ የምሥራች እሸቱን እንዲህ እንደ ዘበት ለሰቀቀንን ያቀበልከን ከሰፊው ትግል ማጥ ጥለህ አውታታ ያደረከን ለማን ይድላው ብለህ ነው የቱ ጠላት እንዲባረክ በለመደ የሟርት ዛር እንዲያጓራ ሚሊዮን ኢትዮጵያን እንዲያሸማቀቅ እነም የሚና እናቡሽ ትንንሽ ጨቅላዎቹ ውር ውር የሚሉቱ የዛሬዎቹ በጭላንጭል ተስፋቸው ውስጥ ያንተን ብርሃን የዘመን ተስፋ ብሩህ ለውሰው ስለ ነገ ትልቅነታቸው ስለ ሀገር አለኝታነታቸው በጣፈጣ አንደበት የሚዘምሩትን ማን ይስማቸው ናማ መለስ በጨቅላዎቹ ይሁኑብህ መልስ በላ እንዳፍታ ያቆጠቆጠ ተስፋቸውን ይላቸው ብሩኩኑ ጽኑሁኑ ብለህ መርቃቸው አላመልህ በጨለማ ሞት አትረታ ዓለም በንዳድ ተጠብሳ ክፉኛ ተነክሳ ያለ ስራ ያለ አጣታ ቢፈረድባት አፍሪካችን የረሃብ ሰቆቃ ቢላዋ ሁሉም ወገን በደልን ተሸክሞ እህ ብቻ እንጂ አንደበቱ ተለጉሞ ወላፈኑ የለበለበህ ማን ነበር ካንተ ሌላ ስለ አፍሪካዊ ወገንህ የወንከው ከለላ
ዳግም ማርነት ያወጣው ከታሰረበት በደል ኬላ ሀገር እፍኝ ጥሪያታ በረሃብ በችግር ተፈታ የዚያ ማዶ ወገኖች በድሎት ፍራሽ ተንጋለው ቋንቋ ርቀት ማስተማር ወጎኖ ለልጆቻቸው ያቺ እሷ እያሉ ኢትዮጵያን በባለጌጣት ቢጠነቁሉ የለም የሷ አይደለም ስሮቃሉ የትርጉም ተዛምዶ አበቃቀሉ ኢትዮጵያዊ ፍጥረቷ ሲጀመር ከሃሌታ ረሃብ ጥማት ጠና አይደለም የሷ አጣፈንታ መስራት እንጂ ጽናት እንጂ ምሉ እንጂ ለማት የብልጽግና ለማቷ አንተ ነበርክ ይሄን ያልከን ወደ ተስፋችን እንብረር ዘንጌን ያዙ የዛሬን የድህነት የረሃብ ጎርፍ እንሻገር ለዘር ለትውልዳችን የሞሉ ጎተራዎችን ከበደል ያለውን ፍትህን ጸንቶ የቆመ ክብርን ጸንቶ የቆመ ሀገርን የተከበረች ኢትዮጵያን እማማን ጀባ ብለን ወደማይቀረው እንሂድ በድል ሞገስ ታጅበን ህዝብን መምራት ሀገርን ታላቅ ማድረግ ራእይ አንግቦ ራስን አሳንሶ የሀገር የፍቅር ተገን በልብ ይዞ ድሮት ፈንጠጥያ የወከባ ህይወት እንዳረም አሽቀንጥሮ ጥሎ ከማይደረስበት ተተብትቦ ሳይሆን በፍቅረ ንዋይ ታውሮ በክፋት አምድ ላይ ተቸንክሮ አለመሆኑን ተምረናል ካንተ መለስ ዜናዊ በመስዋዕትነት ቃል ኪዳን እንጂ ባርቆ አስተዋይነት ምናባዊ የወዳጅ ጎረቤትን እድገት መሻሻል አጥላልቶ ወግ ባህልን ከድቶ በክብር ሙት ገላ ላይ ያግድም አደግ ጸያፍ ቃል ተፍቶ አለመሆኑን ካንተ ተምረናል ከጨዋነትህ መልካም ዘር የለመለመ መህር ፍሬ ሆነናል ሀገር ተፈጥሮ የለገሰቻትን ለወዳጅ ጎረቤት አካፍላ ለጨለመበት ታድጋ ብርሃንን ከደም የተቀዳ ፍቅርን በሰላም ልክ እንጂ በገንዘብ በማይሰላ አለመሆኑን አውቀናል ልማት የማይገኝ በንፉግነት የጅልመላ የሁሉንም አገሮች ጥቅም ለሚያስጠብቀው ትብብር መታሰቢያ ሐውልት እንዲሆን በሌላ አቅማችን ያበረከትነው አስተዋጽኦ መሆኑ እንዲታወቅልን እንፈልጋለን። እልፍ ተምረናል ካንተ መለስ እልፍ ፍቅርንም ተቀብለናል በወዳጅም ሆነ በጠላት ፊት በኩራት የሚያቆም ሞገስ በዓለም ዜጋ ዘንድ ለዝንተ ዓለም የሚያነግስ ታዲያ ምን ነው ገና በጭላንጭሉ ሳይነጥፍ ያንደበትህ ቃሉ ውልብ ማለትህ ሳንለይህ እንደናፈቅንህ ወይስ ተስፋህ ሞላ በእኛ አመንከን አመንክብን ከረጅም ጎዳና መሃል የተሰናበትከን የጆሮቻችሁ መስማት ይብዛ ለሰላም ለአንድነት ለፍትህ ለፍቅር መጽናታችሁ ይጽና በክፎች ቃለ ማርት እንዳይሸረሸር አልከን ሰማንህን ዘንግህን ተመርኩዘን የተስፋ ጽናትህን ሰንቀን ጉዞህን እንጓዛለን ህልምህን እንፈታለን መለስ ተስፋህን ባንጸባራቂ ድል እልፍ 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 ዘመናት እናድሳለን።